ሰላም ሰላም ማርቲኔ ከማርቲ ኤ ዛሬ ደግሞ ትሬደር ጆ ግሮሰሪ የምግብ ግሮሰሪ አብረን እንሄዳለን። በዚህ በኮቪድ በሽታ ምክንያት ረዘም ያለ ሰልፍ ነበር። አሁን ወደ መግባቱ እየተቃረብኩ ነው። ይሄው ሳይን ተጽፏል እዚህ ላይ እያንዳንዱ ሰው 6 ፊት ተራርቆ መቆም እንዳለበት ነው የሚያሳየን። ውጩ በጣም ደስ ይላል። በሰልፉ ሰው እንዳይሰላች ለስለስ ያለ ሙዚቃ ተከፍቷል። ጥላ ውስጥ ነው ሰው የሚሰለፈው በአብዛኛው። በዛ ላይ አበባዎቹን እንደምታዩቸው በር ላይ ተደርድረዋል። እስካሁን መቼም ትሬደር ጆ ለካስተመራቸው ያላቸውን ጥንቃቄ በጣም ነው ማደንቅላቸው። አበባዎቹን አይቶ እንግዲህ መግዛት የሚፈልግ ሰው ቢኖር ያው በሰልፍ ላይ ያለ ግዢውን ከዚሁ ነው የሚጀምረው። ሰልፉ በጣም ፈጣን ነው። አንድ ሰው ከግሮሰሪ ሲወጣ እዚህ ሰልፍ ላይ ያለ ነው አንድ ሰው መግባት ይቻላል ማለት ነው። ይሄው የፊት ያሉት ተፈቀደለት ግባ ተብሎ ፀሐይ እንዳያቃጥልም ጥላ ነው። ልጅቷ ከግሮሰሪ ገዝቶ ጨርሶ የወጣውን ሰው ካርት ተቀብላ ታጸዳለች። አጽድታ ወደፊት ትገፋለች። ከዛ ደግሞ ፊት ለፊት ያለው ሰራተኛ ደግሞ ለሚገባው ሰው ይሰጣል። አሁን የኔ ተራ ነው። አንድ ካስተመር ገዝቶ ጨርሶ ሲወጣ እኔን ደግሞ በዚህ በኩል የሚያስገባው ሰራተኛ ያስገባኛል። በዚህ መልክ ስቶሩ ክራውድድ አይሆንም። ዌልካም ቱ ትሬደር ጆ። ይሄው አፕል ፍራፍሬው በሙሉ እዚህ ነው። አበባ እዚህ ውስጥ ይሸጣል። የቀረው ምግቡ በብዛት ፓክ ተደርጎ ነው የሚሸጠው። የሰው እጅ እንዳይነካው ይመስለኛል። ጥንቃቄም ነው ከበፊቱም ጀምሮ። በኮቪድ ምክንያት ምንም ነገር የተጓደለ የለም። እንደምታዩት ሁሉ ነገር በደንብ የተሟላ ነው እስካሁን ድረስ እግዚአብሔር ይመስገን። ብዙ ጊዜ እንግዲህ ኦርጋኒክ ቺክን እያልኩ ምገዛና ምሰራ ከዚህ ነው። በፓውንድ ነው የሚሸጠው። በፓውንድ 4 ብር ከ99። ንጽህናውም በጣም ደስ ይላል። እዚህ ጋር ደግሞ የተለያዩ አይነት ቺዝ ነው የሚሸጠው። እዚህ ጋር የምታዩት በነፃ ምግብ መቅመሻ ነበር በፊት። እዚህ ጋር ደግሞ ቡና በነፃ የሚጠጣበት ቦታ ነበረ። አሁን ከኮቪዱ በኋላ ይሄ ሁሉ ቀርቷል። ሁሉ ሰው እንቁላል መግዛት ይፈልጋልና ሰው በሰው ላይ አንዱ ባንዱ ላይ አይደራረብም። ተራ ጠብቆ ነው የሚገዛው። ይሄንንም የሚያደርጉት በሽታው ከአንዱ ወደ አንዱ እንዳይተላለፍ ነው። ያው እንደምታዩት ግን ሁላችንም አፋችንን ሸፍነን ነው የምንገዛው። አፉን ያልሸፈነ ሰው ቀድሞ መግባት አይፈቀድለትም። በቃ እስከዚህ ድረስ ነው። በጣም ስትሪክት ናቸው። አፋቸውን ሁሉም ሰው መሸፈን አለበት፣ ሰራተኛው ገዢውም። የሀገራችን የኢትዮጵያ ቡና ደግሞ እዚህ ይሸጣልና እዛ ወስጄ ደግሞ ላሳያችሁ። Are you taking picture? I'm taking picture. To show your family? Yeah. Oh yeah. Thank you. You too, sweetheart. Thank you. Aha. አያችሁ ቡናችን። አንዷ ሰራተኛቸው መጣ። ምን ልርዳሽ አለች። ለቤተሰብ ነው ወይ ፎቶ የምታነሺው አለች በፈገግታ። ሉክ የኛ ቡና እዚህ ይሸጣል። እንደምታዩት ቡናችን ነው ይሄ። መጣች ኢትዮጵያን ኮፊ ብላችሁ። ኦርጋኒክ ኢትዮጵያን ኮፊ፣ የኢትዮጵያ ኦርጋኒክ ቡና ደስ ሲል። ሌላውም አለ የኢትዮጵያ ቡና 4.99 ያላችሁ። ይሄ ደግሞ በማሽን የሚሰራው ኮፊ ነው። የኢትዮጵያን ኮፊ ካፕ ደስ አይልም? ጌታ የተመሰገነ። ደስ ይለኛል። በቃ ኢትዮጵያ የሚባል ስም ሳይ ደስ ነው የሚለኝ። ይሄኛው ደግሞ 9.99 This is the price is 9.99። ካልተስማማችሁ ወደ ስቶር ብትመልሱት ያለምንም ጥያቄ ሪፈንድ ያደርጉላችኋል።
ለማንኛውም አሁን እንደምታዩት የኢትዮጵያ ኮፊ ነው የሚለው። የአማራ ኮፊ አይልም፣ የኦሮሞ አይልም፣ የትግራይ አይልም፣ የኢትዮጵያ ቡና። ስለዚህ በቋንቋና በትውልድ ቦታ መከፋፈል ይቅር እህትና ወንድሞቼ፣ ምንም አይጠቅምም፣ እንደው ኪሳራ ነው። አትክልቶቹም በጣም ፍሬሽ ናቸው። ብዙ ጊዜ ትሬደር ጆ ተሸፍኖ ነው ሁሉ ነገር ዝኩኒውን እንደምታዩት ተሸፍኖ ነው። ግን አንዳንዱ እንደዚህ ሳይሸፈኑ የሚሸጡ። አሁን ይሄ አንዱ $1 ከ39 ሳንቲም ነው። አንድ ሁለቷን ወስዳለሁኝ። በጣም ያምራል። ጓንት ያደረኩት የበለጠ ጥንቃቄ ለማድረግ ነው። እኔ አስቀድሞ በመጠንቀቅ በጣም ነው ማምነው። ለዚህ ነው ጓንት አድርጌ ሾፕ ሳደርግ ያያችሁኝ እንጂ የኮቪድ በሽታ ከመምጣቱ በፊት ግን ጓንት የሚባል ነገር አድርጌ ሾፕ አላደርግም ነበር። አሁን ጨርሻለሁኝ። ይሄንን ጓንቱን ልክ እንደወጣሁኝ አውጥቼ እዚሁ ጋርቤጅ ውጭ አለ እጥለዋለሁኝ። በተጨማሪም እንደምታዩት ግሮሰሪ የገዛሁት በርከት ያለ ነው። ይሄን ያደረኩት ለምንድነው? በየጊዜው ግሮሰሪ መጥቼ ራሴን ኤክስፖዝ እንዳላደርግ በማለት ነው። እንደዚህ ውሃ የመሳሰለ ከባድ ነገር ከገዛችሁ ሰራተኞቹን እርዳታ ብትጠይቁ ይረዷችኋል። ለዛሬ እንግዲህ የግሮሰሪ ግዢ ይሄን ይመስላል። ስላያችሁ አመሰግናችኋለሁ። እንደዚህ አይነት ቪዲዮ ማየት ከፈለጋችሁ አሳውቁኝ። ሰብስክራይብ፣ ላይክ፣ ኮሜንት። ባይ